የመብሰል ነገር ከተነሳ ከአዲስ አበባ መጋበት ተገናኘ ያንተ አድናቂዎች ምላሽ ይፈልጉ ነበር። ለምን? ያው እንግዲህ ብዙ ጊዜ በመናብ የተፈጠረ አንድ ጠብ እንዳለ ይታወቃል። እና ለዛም ይሆን ምላሽ ለዚህ ልጠጣ እየጠጣ እኔ ልጠጣ ጥያቄውን ፈልጋችሁ ተመልካቹ እንዲህ ብሎ እየጠበቀ ነው። አዎ ወጣቱ ስለሆነ ያው እርግጥ ነው ይፈልጉታል። ምላሽ ፈልገው ነበር ማለት ቸሪዮን ባለፈው ቃለ መጠይቅ ሳረግለት እሱም ለነገሩ በቀላም አልበምን እንደሚወድ ነግሮኝ ከዛ በኋላ ደግሞ ካልተጠመካት ገባም ገነት አትገባም ገነት ለመግባት ይሄን ነው ማድረግ ያለብህ አይነት የሚለው ዘፈን ለሱ አይደለም ወይ ሁሉ ብየው ነበር። ብዙዎች አሁን ያዘፈን ላንተ እንደሆነ ነው የሚሰማቸው። ያ መጀመሪያ አንተ ይስማሃል ወይ? ስሜ አልተጠራም። ስለዚህ ስሜ ባልተጠራበት ነው ማለት ባልችልም ግን ያው ይገባል። አትገባም አሉኝን እንትን ብሎ ካንተ ጋርም ሲያወራቸዋል ንሳ አካል ገባ አትገባም አለኝ። እኔም እሱም በዚህ መስመር ከሄድን እኔም እሱም አንገባም። እሱ መዝሙር ነው የዘመረው ኮልካር ለምዘ እሺ ብቻ ሰምቻለሁ። አንተም ጋር ኢንተርቪው ላይ እንደዛ ሲል ሰምቻለሁ። እና እንዳልከው መልስ ይጠበቅ ነበር እዚህኛው አልበም ላይ። አዎ መልስ አልሰጠህም ምንም ነገር እየተባለ ነው። አዎ ትንሽ እዚህ አልበም ላይ ደስ ያለኝ አልኩ መጀመሪያ ላይ ይሄ ነው። አስተያየት የሚሰጡ ልጆች አሉ ደስ ብሎኝ ነው የምቀበለው። ምክንያቱም እንዲሰራላቸው ከሚፈልጉት አንጻር ስለሆነ ለዚህ ግን ለዚህኛው ጥያቄ ግን መልስ ለመመለስ ግን ትንሽ ተቸገርኩኝ። ምክንያቱም ሶስት አልበም አገርኛ ተቻላቸው አልበሞች ሰርቼ ማስረከብ ፈልጋለሁ። ያ አንድ እኔንም ይለውጣል፣ ሁለት ቀደም እንዳልኩ ትንሽ ታሪክም ስታዋዛበት ከስራ ያሉትም ልጆች የሚከተሉም ልጆች ከቤተሰብ ጋር መስማትም የምትችለው ሲሆን ደስ ይላል ብዬ ስለማስብ ወደዛ መስመር አልሄድኩኝ። አሁን ግን ሶስት አልበም ማስረክብ ያሉ ስራ ከታግግነ ምላሽ እንዳልኩ ነው። ሶስት አልበም ሰርቻለሁ፣ ስርዓት ያለው ሰጥቻለሁ። እሺ አራተኛው ምን በኋላ የፈለኩበት ቦታ ብረግጥ የሚቀየመኝ ሰው አለ አይመስልም? የሚቀየመኝ የለም አይደል? እሺ አንድ በማሲኮ አንተ ነው ነገር የምትፈልገው። ስለዚህ አገርኛ ነገር ታሪካዊ ነገር ሰርቻለሁ። ከአሁን በኋላ ግን አድናቂዎቼ ለምታነሱት ጥያቄ ምላሽ የሚሆን ስራ ብሰራ ያ ፍላጎታችሁ እንዳሟላው ነው እና የምቆጥረው ለዛም ተዘጋጁ የሚል መልስ እንደሰጠ ነው። አረፍ ቆይ ተው ተው አይደለም ቆይ ተው እንደሱ አይደለ ብሰራ እንኳን ብሰራ እንኳን የሚቀየመኝ አለ አይመስለኝም። እንዳልኩ ምንም ነገር ሳልናገር ብዙ ረጅም ጊዜ ነው እኔ ስመልስ ምንም ነገር ብዬ አላቅም። ከዚህ በፊትም ነገር ያለ እኔ መልስ አልሰጥም ዝም ነው የምለው። ግን ደግሞ ሂፕሆፕ እንደመሆኑ መጠን ትንሽዬ ነገር ሲኖረው ደስ ይላል የሚል አስተሳሰብ ደግሞ አለ። አንደኛ በቢዝነስም መንገድ አየዋለሁ እኔ። አንተም ብዘልፍህ የትኛው ፕሮሞተር ጠርቶ ያሰራኛል? እኔ አየ የትኛው ሰው መጥቶ ዘለፋ ይሰማልኛል? ስለዚህ ከመሄድበት መንገድ ራሴን ሁለት ስቴፕ ወይም ደግሞ ሶስት ወደ ኋላ መጎተት ማለት ነው። ግን ለመድረክም ይሆን ለስቴጅም ይሆን እንደው እንደ አልበም እንዲቀመጥ ሶስት ከሰጠ በኋላ እዚህ ብረቅት እዛ ብረቅት ምን ብል የሚቀየመኛል አይመስለኝም። እስከዛሬም ዝም ብያለሁ አችዬ። ስለዚህ እንግዲህ እነዚህ ልጆች የከፋቸው ልጆች አይ ጠብቁ እንዳትሉ ጠብቁ ልትል ነው ይህን ሁሉ መንገድ ሄደ። በነገራችን ላይ እሱንም ጠይቄው ነበር አዲሱን የቴዲ ይሆናል በምን ታየው? ያው እኔ ጠቅም እደረግበት ስለሆነ የግድ ትሰማዋል።
አሪፍ ነው። የትኛውን ወደድከው ለምሳሌ? አትገባትም ያለው። አትገባትም ያለው ንሳ ካልገባ አትገባትም ያለው እሱ ነው። በጣም ያው እሱ ምክንያቱም እኔ ላይ ፎከስ ያደረገ ነው ብዬ ስላሰብኩት እሱ አይደለም ሊል ይችላል። ወይም ኢንተርቪው ላይ እንዳየሁት ሰው በወሰደው መንገድ ይውሰደው ነው ያለው። እኔ ብቻ ትውልድን ለማዳን ነው የተጠቀምኩት እሱ ብሏል። እኔ ግን እኔ ነው ብዬ ገግም ያለው። ስለዚህ እሱ ለፈ ነው ልጅ ያለው። እኔ ደግሞ ክረምትም ስለሆነ ነው መሰለኝ ዝናቡ ዘነበን ነው። እኔ አኪ ያንተ የኔን ነው። እኔም ጋር ዘንቧል እሱም ጋር ዘንቧል ማለት ነው።